የታላቁ የኢትዮጵያ ዳሲክ ድ ፕሮጀክት ስራስኬች ሆነው ከፕሮጀክቱ መጀመር እስካሁን ድረስ ሀገራቸውና ህዝባቸው ሳይታክቱ ሲያገለግሉ የቆዩ ታላቅ ባለሙያ ናቸው። በዛሬው ዕለት ጠዋት 2 ሰዓት ከ20 አካባቢ መስቀል አደባባይ ከዋናው መንገድ ገባ ብሎ በሚገኘው ቦታ ላይ በወቅቱ ይዘውት በነበረው V8 መኪና ውስጥ በመሪ መቀመጫ በኩል ህይወታቸው አልፎ ተገኝቷል። ፖሊስ እንደተገነዘበው ከሆነ የህይወታቸው ያለፈው በጥይት ተመተው እንደሆነና በነበሩበት መኪና ውስጥ በቀኝ እጃቸው በኩል ሽጉጥ ኮልት ሽጉጥ እንደነበረ ለመታዘብ ችለናል። እንግዲህ ለነግራችሁም ይችላል ይሄን ያህል ነው። ዝርዝር አሟሟታቸውን በተመለከተ ከጠዋት ጀምረን እስካሁን ድረስ የተለያዩ የፎረንሲክ ቦታው በቦታው ላይ ሁሉንም ባለሙያዎች የፖሊስ ባለሙያዎች የምርመራ ባለሙያዎች በተገኙበት የፎረንሲክ የአሻራና ሌሎች ሳይንቲፊክ በሆነ መንገድ ለመውሰድ ተሞክሯል። በአካባቢው የነበሩ ሰዎች የአይን እማኝ እና ማስረጃ ይሰጣሉ የተባሉ ሰዎች በሙሉ ተይዘው ምርመራ እየተደረገ ነው ያለው። ቢሮአቸው አካባቢም ያለው ነገር እንደዚሁ ተገቢውን የሆነ ምርመራ ከዚህ ጋር ከሳቸው ጋር ከግንኙነት በተለይ ዛሬ ጠዋት ጀምሮ የነበረውን ግንኙነት በተመለከተ በተቻለ መጠን ያመላክታሉ ለመረጃ ወይም ለማስረጃ ያመላክታሉ ምንላቸው ነገሮች በሙሉ በማሰባሰብ ፈጣን የሆነ የአሟሟታቸውን ሁኔታ የሚያሳይ የምርመራ ውጤት ለህዝቡ ይዘን ለማቅረብ በየደረጃው ሁሉም ባለሙያዎች የፖሊስ ባለሙያዎች ተከፋፍለው ርብርብ እያደረጉ ነው። እንግዲህ የኢትዮጵያ ፌዴራል ፖሊስ ኮሚሽን በሳቸው አሟሟት የተሰማውን ጥልቅ ሀዘን እየገለጸ ለቤተሰቦቹ ለቅርብ ጓደኞቻቸውና ለስራ ባልደረቦቻቸው እንዲሁም ለመላው ኢትዮጵያ ህዝብ መጽናናቱን ይመኛል። አመሰግናለሁ።